ሰላም ውዴ ሳይካዲስ ቤተሰቦች እንደምን አላችሁ? እንግዲህ በየቀኑ ሰዎች የአዳዲስ ለውጦችን ለማምጣት ወይም የተሻለ ሆኖ ለመገኘት ብዙ አይነት ነገሮችን ሲያደርጉ እናያለን። አንዳንዶቻችን የምንፈልገውን ውጤት እናገኛለን፣ አንዳንዶቻችን ደግሞ ብዙም እንደፈለግነውና እንደጠበቅነው ውጤት ላናገኝ እንችላለን። ለመሆኑ በየቀኑ ለመሻሻል ምን ብናደርግ የተሻለና የምንፈልገውን ውጤት እናገኛለን? ዛሬ ይሄን ይጀላችሁ ቀርብ ያለው አብራችሁን ቆዩ። በየቀኑ እንግዲህ ለመሻሻል ማድረግ የሚገቡን 8 ነገሮች ለዛሬ ይጀላችሁ ቀርብ ያለው። የመጀመሪያውና ዋነኛው ተብሎ የተቀመጠው በተለይም ደግሞ ለማታነቡ ሰዎች መጽሐፍ ማንበብ ነው። ለማታነቡም ይመከራል። እንግዲህ በሀገራችን በጣም በዚህ ጉዳይ ላይ ብዙ ጊዜ ተወርቷል፣ ብዙ ጊዜ ተነግሯል። መጽሐፍ ማንበብ ባህል እንደሌለና እኛም ያንን ባህል ማውረስ እንዳልቻል በልጆቻችንም ይሁኑ ቤተሰቦቻችን የማንበብ ልምድ እንደሌላቸው ይነገራል። በሌሎች ሀገሮች ግን ማንበብ እንደ ትልቅ ባህል ተወስዶ ሰዎች በሌሎች ሰዎች የተጻፉ መጽሐፍትን፣ ጋዜጦችን እና ሌሎች ብዙ አይነት አስተማሪ እንዲሁም በቀላሉ ማናገኛቸው ነገሮች ሲያነቡና የተሻለ ራሳቸውን ሲያሻሽሉ እናያለን። ስለሆነም ሁላችንም ይሄን የማንበብ ልምድ ማዳበር አለብን ማለት ነው። ማንበብ የሚጠቅመው እንግዲህ መቼስ የማንበብን ጥቅም ሁላችሁም ታውቃላችሁ ወይም ታውቃላችሁ ተብሎ ይታሰባል። ምክንያቱም ማንበብ ብዙ ነገሮችን ይለውጣል። በአካል ማናገኛቸውን ሰዎች በሬዲዮ፣ በቴሌቪዥን፣ በሌሎች ነገሮች ማናገኛቸውን ሰዎች በመጽሐፍ ልናገኛቸው እንችላለን። ስለሆነም የማንበብ ልምዳችንን ማዳበር በጣም ተገቢ እንደሆነ ብዙ ምሁራን ይገልጻሉ፣ ብዙ የስነ ልቦና ባለሙያዎችም ይመክራሉ። ስለዚህ መጽሐፍ ማንበብን ማዘውተር በቀን በጣም ለጥቂት ገጾችን እያነበብን በወር ብዙ መጽሐፎችን ማንበብ እንደምንችል ነው የዘርፉ ባለሙያዎች ወይም ደግሞ በዚህ ላይ ትልቅ ልምድ ያላቸው ሰዎች የሚያካፍሉን። ሁለተኛው የተለያዩ የሬዲዮ ፕሮግራሞች ማዳመጥ ነው። እንግዲህ የሬዲዮ ፕሮግራሞች ስንል በብዛት በዚህ ጊዜና በኛ ሁኔታ ውስጥ ወይም ደግሞ በኛ ሀገር ውስጥ ያሉት የሬዲዮ ፕሮግራሞች ምንድን ናቸው? ምን አይነት ነገሮችን ያስተላልፋሉ? አእምሮን የመገንባት ኃይላቸው ምን ያህል ነው የሚለውን እንግዲህ እናንተ ታውቃላችሁ። ነገር ግን በጣም ጠቃሚ የሆኑ የሬዲዮ ፕሮግራሞች አሉ፣ ለእድገት፣ ለመለወጥ፣ ራስን ለማሻሻል ወይም ደግሞ በርካታ መልካም ነገሮችን ለማስተማር የሚሰሩ በርካታ ባለሙያዎች በበርካታ የሬዲዮ ጣቢያዎች ይገኛሉ። እነሱን ማዳመጥ ከዛ በተጨማሪም ሌሎች ለምሳሌ የኢንተርኔት አክሰስ ያለን ሰዎች የተለያዩ የፖድካስት የምንላቸው በኢንተርኔት የሚተላለፉ ሬዲዮኖች አሉ፣ እነሱን መከታተል። ከዛ በተጨማሪ ዩቲዩብ ላይ ጠቃሚ ቪዲዮዎችን ወይም ፌስቡክ ላይም ቢሆን ጠቃሚ ቪዲዮዎችን ማየት እና ራስን ስለማሻሻል የሚያወሩ ማንኛውም ነገሮች ማየት እና ማዳመጥ በጣም ጠቃሚ ነው ማለት ነው፣ በየቀኑ እንድናድግ ከተፈለገ። ሶስተኛው የሆነን ትምህርት መማር። ለምሳሌ የሚያስፈልገን ክህሎት ይኖራል የሆነ ነገር ለመስራት። ስለዚህ የሆነ ትምህርት ስንማር የሆነ የተሻለ ነገር ወይም አዲስ ነገር ልናገኝ እንችላለን። ስለዚህ የሆነ ትምህርት መርጠን ወይም እኛ ፍላጎት ያለንን ትምህርት መርጠን፣ የግድ ትምህርት ማለት መደበኛ ትምህርት ላይሆን ይችላል፣ የሆነ ኮርስ ወይም አንድ የትምህርት አይነት ብቻ መርጠን መውሰድ እንችላለን። በእርግጥ ያንን አክሰስ የሚያመቻቹ ይኖራሉ አይኖሩም ሌላ ጥያቄ ሆኖ፣ ነገር ግን እኛ የምንፈልገው አይነት ክህሎት ለምሳሌ ሙዚቃ የምንፈልግ ከሆነ የሙዚቃ ትምህርት ቤቶች ከሄደን ሙዚቃን መማር እንችላለን። ስዕል መማር የምንፈልግ ከሆነ የስዕል ትምህርት ቤቶች ጋር ሄደን ስዕልን መማር እንችላለን። ይህን የማድረግ አቅምና ሁኔታ ካለን። አራተኛው ያልተለመደና ወጣ ያለ ነገርን መተግበር። ይህ እንግዲህ በየቀኑ ለድብርትና ለተለያዩ የጭንቀት በሽታዎች የሚያጋልጠው በአንድ ቦታ ለብዙ ጊዜ መቆየት ወይም ደግሞ አንድን ስራ በተደጋጋሚ
መስራትና በየቀኑ ተመሳሳይ የሆነ አይነት ላይፍ ስታይል ወይም ህይወት ዘይቤ መኖር እንደሆነ ባለማዎች ይናገራሉ። ስለሆነም የሆነ ቀን ወጣ ያለ ወይም ከአካባቢያችን ወጣ ያለ ወይም ከዚህ በፊት መሄድ የምንፈልግበት ቦታ ወይም ማድረግ የምንፈልገውን ነገር ማድረግ ወይም ያን ተግባራዊ ማድረግ ራሳችንን በሌላ አንግል እንድናይ ወይም በሌላ መልኩ እንድናይ ያደርገናል። ነገሮችን በተለየ መንገድ እንድናይ ያደርገናል ማለት ነው። ስለዚህ ያልተለመደ ከዚህ በፊት ያልለመድነው ወይም ወጣ ያለ ነገር ማድረግ እኛን አዳዲስ ነገሮችን እንድንማር ያደርገናል እና በየቀኑ ለለውጥ እንድንዘጋጅ ያደርገናል ማለት ነው። አምስተኛው ሂስና ግብረ መልስን መቀበል ወይም ደግሞ ይሄ ክሪቲክ ወይም ፊድባክ መቀበል ይኖርብናል። ክሪቲክስ እንቀበል ወይም ፊድባክስ እንቀበል እንግዲህ ከምናምናቸው ሰዎች ሊሆን ይገባል። ምክንያቱም አንዳንድ ጊዜ እንደ ክሪቲክስ የሚቀርቡ ወይም እንደ ትችት ወይም ሂስ የሚቀርቡ ነገሮች ኔጌቲቭ ሳይድ ያላቸው ወይም አሉታዊ ጎን ያላቸው ከሆነ ብዙን ጊዜ እኛን ሊጎዱን ወይም ሞራሊ እኛን ዝቅ ሊያደርጉን የሚችሉ ሳይኮሎጂካሊ ራሳችንን ዝቅ እንድናረግ የሚያደርጉ ከሆነ እነሱን ምክንያታዊ በሆነ መንገድ ማስረዳት እና ያንን አለመቀበል፣ ነገር ግን ገንቢ የሆነ ሂስና ግብረ መልስ ከሌሎች ሰዎች መቀበል በጣም የተሻለ መንገድ እና ራሳችን እንድናሻሽል የሚያደርግ መንገድ ነው። ምክንያቱም ግብረ መልስ ስንቀበል የሰራነው ስራ ምን ያህል ትክክል መሆን አለመሆኑን፣ ሞራሊ ራይት መሆን አለመሆኑን ወይም ደግሞ ለሰዎች ጠቃሚና ተቀባይነት ያለ መሆን አለመሆኑን የምናገኝበት ስለሆነ ይህን ማድረግ ይኖርብናል። ስድስተኛው ግብ ላይ አተኩሮ መስራት ነው። እንግዲህ ሰው የራሱ የሆነ ግብ አለው። ስለሆነም የተጻፈ ግብ እንዲኖረው ይመከራል። የተጻፈ ግብ ምንድነው? የት ነው መደረሰው የሚለውን ልክ ብዙዎቻችን የመስሪያ ቤት ሚሽን ቪዥን የሚባሉ ጎል የሚባሉ ነገሮች አሉት። ነገር ግን ሰው ለራሱ እንደዚህ አይነት ነገሮች የሉትም። በብዛት በእኛ ሀገር እንደዚህ አይነት ነገሮችን እናያለን። ጎል ዳይሬክትድ የሆነ ወይም ደግሞ ምክንያቱም ሞቲቬሽን የሚኖረው በሆነ ጎል ወይም ደግሞ የሆነ ግብ ሲኖረን ወይ የሆነ አላማ ስናስቀምጥ ነው። አለበለዚያ ምንም አላማ ካላስቀመጥን ወዴት እንሄዳለን? ምንም የምናውቀው ነገር የለም። መንገዳችን ወዴት እንደሆነ አናውቅም። ስለዚህ ግብ እናስቀምጣለን። ግብ ካስቀመጥን በኋላ ደግሞ ወደ ግባችን የሚወስደን መንገድ እንይዛለን፣ እንጀምራለን። እዛ ላይ አተኩረን ግባችን ላይ ለመድረስ የሚያስችሉን ማንኛውንም መንገዶች በመጠቀም እንሰራለን ማለት ነው። ስለዚህ ግብ ላይ አተኩሮ መስራት በየቀኑ እንድንሻሻል ያደርገናል። ሰባተኛው ለለውጥ ክፍት መሆን ነው። ለውጥ እንግዲህ በየጊዜው የማይቀር ሁልጊዜ የሚለውጥ እኛ በየቀኑ እየተለወጥን ሰውነታችን እየተለወጠ ሁሉ ነገር በአካባቢያችን ያሉት ነገሮች እየተለወጡ ነው። ምናልባት ለውጡ በአንድ ጊዜ ድራማቲክ ወይም ደግሞ በአንድ ጊዜ ብዙ ነገሮችን የሚቀያየር ላይሆን ይችላል። ነገር ግን ቀስ በቀስ ሁላችንም በዛ ለውጥ ጎዳና ውስጥ ነው። ስለሆነ ለዛ ነገር ክፍት መሆን አለብን። ተፈጥሮ በራሷ በለውጥ መንገድ ላይ ነች። ስለዚህ ሁልጊዜ አዳዲስ ለውጦች ሲመጡ ለዛ ነገር ክፍት መሆን አለብን ማለት ነው። ክፍት መሆን ማለት ለእያንዳንዱ ፐርሰናል ለውጥ፣ ለእያንዳንዱ ማንኛውም አይነት በአካባቢያችን ላይ ለሚደረግ ለውጥ፣ ለተፈጥሯዊ ለውጥም ቢሆን ክፍት መሆን ይገባናል። እንደዚህ ስንሆን የተሻለ የማደግ ቴንደንሲ ወይም ዝንባሌ ይኖረናል ማለት ነው። ስምንተኛውና የመጨረሻው ወደ ማህበረሰብ መቀላቀል። ይህም ማለት እኛ ብቻችንን አይደለንም፣ ብቻችንንም አንኖርም። ስለዚህ ማህበረሰብ የእኛ ክፍል ነው። እኛ አለን፣ ከእኛ ቤተሰብ፣ ከቤተሰብ ደግሞ ሰፋ ሲል ወደ ማህበረሰብ ይቀላቀላል ማለት ነው። ስለዚህ ወደ ማህበረሰብ ተቀላቅለን ምንድን ነው ማህበረሰብ ላይ ያለው ችግር የሚለውን እናያለን ማለት ነው። ያን ጊዜ ስናይ ሰዎች እንዴት እንደሚኖሩ፣ በምን አይነት መንገድ እንደሚጓዙ፣ ምን አይነት
የህይወት ዘይቤ እንደሚከተሉ ካየን በኋላ ለራሳችን አንያ ፊድባክ ይሆነናል። ሁለተኛ ነገር እኛ የቱ ጋር ነን ያለነው ምንድነው ኮንትሪቢዩት ማድረግ ያለብን የሚለውን የበለጠ እንድናቅ እና እንድንበረታታ ያደርገናል ማለት ነው። ስለዚህ በየቀኑ ይሄንን ስናረክ ሰዎች በምን አይነት ሁኔታ ውስጥ ይኖሩ እንደሆነ ስናቅ እኛ ደግሞ ማድረግ የሚጠበቅብን ነገር እናደርጋለን። በዛም የተለያዩ የሚያስደስቱና የተሻሉ ነገሮችን መስራት እንችል ህይወታችንን መለወጥና ማሻሻል እንችላለን ማለት ነው። ውድ ቤተሰቦቻችን እንግዲህ ለዛሬ ዘንላችሁ የቀረብነው ይሄን ይመስል ነበር። ማንኛውም አስተያየትና ጥያቄ ካላችሁ በኮሜንት መስጫው ላይ እንድትጽፉልን ቻናላችንን ላይክ፣ ሼር፣ ሰብስክራይብ እንድታረጉ ባክብሮት እንጠይቃለን። ሰላም።